ሄሎ ሃይ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ ጎመን በድንች ነው። ሁላችንም የየራሳችን ስታይል የየራሳችንን ነው የምሰራው። እኔም የራሴን ነው የምሰራላችሁ። ምን እንደሚያስፈልጉኝ እዚህ ጋር ያሉ ነገሮች አሉ ገጻለሁ። እዚህ ጋር ድንች የተላጠ በደንብ የተታጠበ መሆን አለበት። እዚህ ጋር ደግሞ ሽንኩርት አለኝ። እዚህ ነጭ ሽንኩርት፣ እዚህ ጋር ጨው፣ እዚህ ደግሞ ጎመን። የፈለጋችሁትን ጎመን መጠቀም ትችላላችሁ። ዘይት ያስፈልገናል። አሁን ወደ አሰራሩ እንሄዳለን። እሺ ይኸውላችሁ መጥበሻ ወይም ትጣላችሁ። ከዛ ምንድነው የምናደርገው? ሽንኩርታችንን እንጨምራለን። ዘይት ጨምራለሁ። ሽንኩርታችንን እንጠብሳለን። ሽንኩርታችንን ከጠበስን በኋላ ቀጣዩን አብረን እናያለን። እሺ ይኸውላችሁ ሽንኩርታችን እየተጠበሰ ነው። ምን እንጨምራለን? ነጭ ሽንኩርት እንጨምራለን። ጨው እንጨምራለን። እቺን ለአንድ ደቂቃ በደንብ አድርገን እንጠብሳለን። ቀጣዩን አብረን እናያለን። እሺ ይኸውላችሁ ነጭ ሽንኩርቱ እየተጠበሰ ነው። ምን እንጨምራለን? ጎመናችንን እንጨምራለን። ጎመናችንን በደንብ አድርገን ማጠብ አለብን። እንዲሁ ነው የምከተው እኔ ማለት ነው። ከዛ ራሱ ብስል ይላል። ያው እንደምታውቁት ይሄንን በደንብ አድርገን እናበስላለን። አሸዋ ስለሚኖረው አንዳንድ ነገር ስለሚኖረው በደንብ አድርጋችሁ እጠቡ። ከዛ ይሄንን በደንብ አድርገን እንጠብሳለን። ቀጣዩን አብረን እናያለን ማለት ነው። እንዲያደርግን እንጠብሳለን። ራሱ ወደ ታች ይሆናል። ይሄንን ጠብስና ቀጣዩን አብረን እናያለን። 5 ደቂቃ ይፈጃል። ከዛ ቀጣዩን አብረን እናያለን። እንዲያደርግን እናማስላለን። በመሃል በቃ እናፍነውና ይበስላል። እሺ ይኸውላችሁ ጎመናችን ወርዷል። ገና ይቀረዋል መጠበስ። ምን እናደርጋለን? ከድንቻችን ጋር እንጠብሰዋለን ጎመኑን ማለት ነው። ከዛ ድንቻችንን እንጨምራለን። ድንቻችንን አብረን እንጠብሳለን። በጣም ቀላል ሲምፕል፣ በቃ በ10 ደቂቃ ውስጥ ሰርታችሁ የምትመገቡት ነው። በቃ ሲምፕል፣ በጣም ደስ የሚል ነው። ይሄንን በደንብ እንጠብሳለን አብረን። ከዛ ቀጣዩን አብረን እናያለን። ጎመኑ ራሱ ውሃ ሰጥቶናል። ውሃውን መጠጥ አድርጎ ጥብስ ማለት አለበት። ቀጣዩን አብረን እናያለን። ክዳን ያስፈልጋናል። ክዳናችሁን ክዳን። እሺ ይኸውላችሁ አያችሁ ድንቹ በደንብ በስሏል። ያው ጎመኑማ ሙትት ነው የሚለው እንዳላጓኳችሁ። ምን እናደርጋለን? አሁን በጠረጴዛ ዙሪያ እንገናኛለን። ጋዛችንን እናጠፋለን። እሺ ይኸውላችሁ ጎመን ዛሬ በድንች ይሄን ይመስላል። በጣም ቀላል ምርጥ ስራ ነው። ያው እንዳያችሁት ነው። ብዙ ጊዜ ጎመናችን ወዲያው ስለሚሞት ብዙም ብንሰራ እንደዚህ ነው የሚሆነው። በጣም አሪፍ ቪዲዮ ነው። ሰርታችሁ ተመገቡ። ብዙዎቻችሁ ቀላል ስላላችሁኝ ነው። ቀላል ያለ ስራ ነው። ቀላል ነገር ነው። ሰርታችሁ ተመገቡ። በሌላ ስራ እስከምንገናኝ ለዛሬ ይሄ ነበረ ቪዲዮ። ቻው።